እዚህ ነው የሚያድሩት አባባ? እስቲ እስቲ አንጥፉት። እስቲ አንጥፉት። እስቲ ቁጭ በሉ እዛ ፍራሹ ላይ ነው የሚተኙት አይደል? እኮ ቁጭ በሉ ፍራሹ ላይ እስቲ። ማን ነው ስሞት? አባባ ስሞ ማን ነው? ግዛቸው አበበ። ግዛቸው አበበ። እስቲ የቅድሙን አሳዩን ደብተሮትን። ደብተሩ ጎቶ ነው። እስቲ አሳዩ። እስቲ እጆትን ልቀቁት። ሸንኮራ እየሸጡ ነው የሚተዳደሩ ታይቼዎታለሁ። እዛ ምግብ የምናበላበት ቦታ ምግብ ሊበሉ ሲመጡ አግኝቼዎት ነው። እዛ ምግብ ልናበላ ሲመጡ አግኝቼዎት ነው። ሁሌ ይመጣሉ? እዛ ይመጣሉ ሁሌ? ገረማ መንገዱ ናገኘ እንጂ እዛ አንዳንድ ነው የሚመጡት። ምንድን ነው የሚሰሩት አሁን ንገሩኝ እስቲ። አሁን የሚሰሩት ምንድን ነው? አሁን አሁን ሸንኮራ እየሸጡ ነው። ሸንኮራ ነው የሚሸጡት? እሷን እየዞሩ ዞሩ እያሉ ሸንኮራ እየሸጡ ራሶትን ለመደጎም ጥረት ያደርጋሉ። ስሙ ማን ነው? ግዛቸው አበበ። እስቲ እቺ የባንክ ቡኳን ስጡኝ እስቲ። የተከበራችሁ ወንድሞቻችን እህቶቻችን፣ እንደ እግዚአብሔር ፍቃድ እንግዲህ እኚህን አባት ለመርዳት እንዲህ ሸኮራ እንደዚህ የሚሸጡት እንግዲህ ጉልበት ኖሯችሁ አይደለም፣ ሰውን ከማስቸግር ብለው ነውና እንደው አስቸግር እናንተ ተሻገሩላችሁና በዚህ በምትመለከቱት የባንክ አካውንት አቢሲኒያ ባንክ 1686 3947። ስሙ ማን ነው? አዎ ግዛቸው አበበ። የአያት ስም ወዳጆ ወዳጆ እርስዎ እንዲናገሩ ብዬ ነው። አባታችን በርቱልን። እሺ እዚች ቤት ውስጥ ተከራይተው ነው የሚተኙት? በፊት ምን ነበር የሚሰሩት? ድሮ ገጠር እየሰሩት ግብርና ምናምን እየሰራው እየመጣው እቃ የሱ በፊት እርስዎ ግብርና እንደዚህ ኖሮ ያለ ጊዜ እየሄዱ ግብርና እየሰሩ የሰዎችንም የሌላ ሰዎችን ማለት ነው። ድሮስ ውትድርና ውስጥ ሰርተዋል? ውትድርና ውስጥ ነበሩ? ድሮ በውትድርና ውስጥ ነበሩ። እስቲ የውትድርናዎትን እስቲ አንድ ያሳይተውኝ ነበር። የውትድርናዎትን መታወቂያ እስቲ ያሳዩኝ። ይገርማል። እስቲ እስቲ ያኛው ያኛው እስቲ ይሄ ታድሶ ነው። በፊት በቀድሞ ሰራዊት ውስጥ ነበሩ። ከዛ ኢህአዲግ ሲገባ የታድሶ ተሰጥቶ ነበር። እሱ ነው አይደለ? አዎ። ይኸውላችሁ እንደዚህ አገራቸውን ያገለገሉ አባት ናቸው። እያያችሁት ነው አይደል? የት የት ሰምተዋል አባታችን? የት የት ነው እንትን ያሉት ያገለገሉት? አሰብ። ይሄም እርሶ ነው? ይገርማል። አባታችን እንግዲህ ይህንን ቪዲዮ ይህንን አሁን የቀረጽኩትን በማህበራዊ ሚዲያ ላይ አሰራጭና እግዚአብሔር የረዳቸው ሰዎች እርሶን ይረዳውታል። እሺ ስልክ ቁጥር አለዎት? አዎ። ለምን የለዎትም ስልክ? አንድ እሱ። ሁለት ደግሞ ሌላ ምንድን ነው የነገሩኝ?
ጠፍቶ ቢነው ይያሉኝ ነበር ስልክ በፊት ገዝቼ ስልክ ሌባ ወሰደብኝ ከዛ ወዲህ እየጠቆ ካከራያቸው ጋር እንነጋገርና ከቻላችሁ እቺን ቤት እንደው ብታሳድሱላችሁ ምን ችግር አለው ያው ኪራይ ቤት ቢሆኑ ከቻላችሁ ደግሞ ሌላ ቤት መትከራዩላችሁ አከራዮቻቸው ነው እግዚአብሔር ይስጣቸው ነው የሚባለው ምክንያቱም ይሄን ለማግኘትም አለ በጣም አስቸጋሪ ነው ብዙ ነገር ነው ምናየው እሺ ኑ አባታችን ምን ያለት ምን አይነት ቢ መኝታ ላይ እንደሚተኙ እንድታዩት ነው ያለሽ መሬቱ ይላችሁ በሩ ይሄ ነው በቃ እንደዚህ ጎንበስ ያሉት ነው ያት ዘርበን ይገር ነው እንደዚህ አይነት ኑሮ የሚኖሩ ብዙ ወንድሞች እህቶች አሉ እናቶች አሉ ህፃናቶች እንደውም እንደሰማሁት ከሆነ ሸንኮራ በቀን ነግደው ስንት ያገኛሉ? እህ? ይሄ ነው ኑሯቸው እንግዲህ ያላችሁ እንዲገርተናል